አመሰግናለሁ ምክትል ኮማንደር ካንታውን አስፋው ማዕከላዊ ጎንደር ዞን ፖሊስ መምሪያ መከላከል አስተባባሪ ነኝ። እኛ እንግዲህ ወደዚህ ወረዳ የመጣ ነው ዛሬ ለሁለተኛ ጊዜ ማለት ነው። የመጣንበት ዋናው እና ትልቁ ዓላማ ከሰው ገታ ጋር ተያይዞ መሆኑ ህዝቡ አጠቃላይ ጸጥታ መዋቅሩ እዚህ አካባቢ ያለ ሁሉ የሚያውቀው ነው። ይህ እገታ ከዚህ አልፎ እገታው ከሀገር ሀገር በጣም ትልቅ ቁርሾ የፈጠረ የታገተው ግለሰብ እስራኤላዊ ዜግነት ያለው ነው። የመጣው ለቤተሰብ ጥየቃ ነው። ከመጣ በኋላ በተደጋጋሚ በሚያምነው አብሮት በኖሮ ባሳደገው የጡት ልጅ በሚባለው አቶ ማሪ መኳንንት የታገተው ሰኔ 26 2015 ነው እገታው የተፈጸመ። እገታው ከተፈጸመ ጊዜ ጀምሮ ክልል ፖሊስ ኮሚሽን ጋር በመገናኘት ቴሌ ጋር በመገናኘት መረጃዎችን ለማጣራት ሞክረናል። ሰፊ እገዛም ተደርጎልናል። ከዛን ጊዜ ጀምሮ ያለማቋረጥ ያለመታከት ዞኑ እጅ ሰዶ ገብቶ ወረዳው ከፍተኛ የሆነ እንቅስቃሴ ተደርጓል። ያ ሲደረግ በ15 ለ16 2015 አሁን ሐምሌ ማለት ነው ከአጋቾች ጋር ድርድር አድርጌያለሁ። እኔ ነኝ እንደ ልጅ የምደራደራቸው የነበረው ከእስራኤል እንደመጣው። ድርድሩን ካደረግን በኋላ ገንዘቡን ከቆረጥን በኋላ 1.5 ሚሊዮን ብር ተግባባን። ተግባብተን ገንዘቡን ልንሰጥ በረሃ ቀጠሩን። ሲቀጥሩና ሎኬሽን ቴሌ ሎኬሽን ቼክ ስናደርግ በትክክልም ወደ ዛብዛ መውጫ ነው የነበሩት። ከላ አስጨራሽ ድርድር በኋላ እኛ ከሩቅ ቦታ ነው የመጣ ነው፣ ልታግዙን ይገባል፣ ገንዘቡን እንድትወስዱ ነው የመጣ ነው፣ አባታችን እንድታስረክቡ እንፈልጋለን በሚል ድርድር፣ ተደጋጋሚ ድርድር ከሐምሌ 16 ከሐምሌ 14 እስከ 15 በነበረ ድርድር ከተማው ላይ እንዲገቡ እና ብሩ እንዲረከቡ ነበር ያደረግነው ለመጀመሪያው ዙር። መጨረሻው ብሩን የሚረከበው ሰው መጥቷል። በተኩስ ልውውጥ ያመለጠበት ሁኔታ ላይ ያው እውቅና ይኖራቸዋል ብለን እናስባለን። እዛ በኋላ ሌላ መረጃ በማፈላለግ ከወረዳው ፖሊስ ጋር በመቀናጀት ካለፈው ወረዳ ፖሊስ አባላት ጋር አመራሮች ጋር ሰፊ የሆነ ግምገማ በማድረግ ሰዎችን በመለየት እነማናቸው ቁርጠኛ የሆኑ እነማናቸው ሚስጥር ማያወጡ፣ ገንዘብ ያለበት እገታ ስለሆነ ሁሉም ሰው ሚስጥሩ ሊጠብቅ ይገባል በሚል ትልቅ ቁርጠኝነት መረጃዎች ተሰበሰቡ። ከወጣቱም ጥቆማ መጣ። ጥቆማው ከተገኘ በኋላ አንድ ግለሰብ ተያዘ። እዚህ ከዚህ ሆኖ በመረጃም የተባበራቸው ሻወራ የጸጥታ መዋቅሩን አጠቃላይ እንቅስቃሴ የህዝቡን ስነ ልቦና የሚከታተል መረጃ ተያዘ። መረጃው ጠበቅ ብሎ ከተመረመረ በኋላ አመላካች የሆነ ጥቆማ ሰጠ። ጥቆማው አረጋገጥን። እኛ ትናንት ከጎንደር የተነሳ ነው። እኔም ጓደኛዬ ኮማንደር ካሳሁን ከጎንደር ተነስተን መጥተን ይህን ስራ እንመራ፣ ይህ ኦፕሬሽን ፌል እንዳያደርግ እኛ እንመራ ነው የመጣነው። መጣን። ይህን ከተማ 10 ሰዓት ነው ያለፈው። ይሄት ማለት ነው በዛሬ ሊያነግ የወረደው የጸጥታ መዋቅርም ዝግጁ ሆኖ በ9 ሰዓት ተኩል ጀምሮ ወጦ ነው ያገኘው። ባስቀመጥነው አቅጣጫ መሰረት ማለት ነው። መረጃ እንዳይወጣ ሚስጥሩ እንዳይወጣ ውጭ ወደ ዛብዛ አካባቢ ስንደርስ ነው ሰራዊቱን አደራጅተን የምንሄድበትን ዓላማ አውቆ ወደ ኦፕሬሽኑ የተገባ። ወደ ኦፕሬሽኑ ከገባን በኋላ ወኩ ደረስ 11 ተኩል ምናምን አካባቢ ወኩ ደረስ ነው። ያው የተጠቆሙ ሰዎች የሚያዙ ነበሩ። ለጊዜው ቤታቸው ዝግ ነው። አገኘናቸው ብለን አስበን ነበር፣ አልተቻለም። ሲከፈት ቤታቸው ከአንዱ ቤት እህቱ ነው የተገኘችው። ከአንደኛው ቤት ዝግ ነው። እህቱ የተገኘችው ቤት አቶ ቢኒያም ለጊዜው አባቱን ስማላውቁ ቤቱ ተከበበ።
መረጃ ደረሰው ለሱ ደርሶ ተመረጃ መረጃ ከደረሰው በኋላ ካካይ ሌሎች አመላካች መረጃዎችን ተገኙ ሰውየው ወዴት እንደተደበቀ ማን እንደሚያበላ እንደሚያጠጣው ተባባሪዎች የት ይገኛል የሚለው አድሬሱ ከዙ ከተጠማቁር መጣ በዛ መሰረት የተደራጀ የተጠናከረ ስምሪት በጣም ቁርጠኛ የሆነ ከመጀመሪያ ጣላት ያለበትን ቦታው ቆ ጠንቅቆ የሚገባው ወደ ቦታው መስዋዕትነት የሚመጣ ሊከፍል የሚችል ከመስዋዕትነት ሳይደርስ ደግሞ በአግባቡ ታጋቹም እንዳይጎዳ አጋቾችንም ለማያዝ የሚሞክር ጠንከር ያለ ስምሪት አላፊነት የተሞላበት ስምሪት ተደረገ ከወኩ ከሶስት ሰዓት መንገድ በኋላ ነው ፍቅር ወልዳ ወደን ባለው ጸበሉ አካባቢ ቦቦ ጸበል አካባቢ ነው በቁጥጥር ስር የዋሉት ለጊዜው ሁለት አጋቾች ሩጦ አመጣው ዋና ተጠርጣሪው አቶ ማሪ መኳንንት አብሮ በቁጥጥር ስር የዋለበት ሁኔታና አሁን ያያችሁበት ሂደት ነው ያለው በዚህ መንገድ እልህ አስጨራሽ በሆነ መንገድ እገታው በቁጥጥር ስር እንዲውል የተደረገው ይሄ እገታ ምናልባት እኛ ውስጥ የተለመደ እገታ ሆኖ ነው ግን በትልቁ ሁለቱን አገር በእስራኤል ኤምባሲ በእኛ ውጭ ጉዳይ ሚኒስቴር ከፍተኛ የሆነ ጫና ሲፈጠርበት የነበረ ነው የነበረው ከዚህ አንፃር ትኩረት ተሰጥቶ ዞኑ ክልሉን በበላይነት እያገዘን ዞኑ እጅን አስገብቶ የወረዳውን ፖሊስ ብቻ ጠንካራ ፖሊሶችን ብቻ መርጦ በማሰማራት ሚኒሻም አልጨመርንም ሰላም አስከባሪም አልጨመርንም ሌላም አካል አልጨመርንም ያለፈው ወረዳ ፖሊስ ብቻ መርጠን አሰማርተን እኛም መርተነው ለዚህ ውጤት የበቃንበት ሁኔታ ነው ያለው ይሄ ነገር ለሌላው ማስተማር ይሆናል ብለን እናስባለን ትልቅ ገንዘብ ነው ሊገኝ የነበረው ገንዘቡ ትልቅ ከመሆኑ አኳያ መረጃ ተንተሎ የሚደርሳቸው ዛሬ ቤት ስናፍ ወሬውን የተደወለላት በዚህ ሂደት ነው እንግዲህ ገታውን እንቆጣጠረው እንቻለን እንደሰለ መልእክት ማስተላለፍ ምናልባት መልእክት ለማስተላለፍ ያህል እገታ በጣም አስቀያሚ ወንጀል ነው በእኛ ዞን እንደው በአለፋ ወረዳ ያልተለመደ ለህብረተሰቡ ስነ ልቦና ማይመጥን ለአካባቢ ማይመጥን ተግባር ነው ተፈጽሞ የነበረው ብዙ ጊዜ በዞናችን የሚያጋጥመው ታቻርማጮ የህብረተሰቡ ቀጠና የገዘብ ማግኘት ዘዴ ሆኖ በዚህ ሁለት ሶስት ዓመት ቆይቷል ያም በትግል ብዙዎች በቁጥጥር ስር እየዋሉ ለፍርድ የበቁበት ሁኔታ ነው አሁን ባልተለመደ አካባቢ እንግዲህ አለፋ ትርፍ አምራች ነው ትልቅ ማህበረሰብ ያለበትም ትልቅም ቦታ ነው ትልቅ ህዝብ ያለበትም የህዝቡ ጥቆማ ነው ለዚህ ያበቃ ከዚህ አንፃር እገታ አስቀያሚ ወንጀል መሆኑን ማህበረሰቡ ሊረዳ ይገባል እገታ ስራም አይደለም ሰው አግቶ ሰውን ያህል ፍጡር አግቶ አስሮ ዝናብ ላይ ጥሎ ገንዘብ አምጡ ብሎ መደራደር እኔ ከሰው ልጅ ፍጡርም የሚጠበቅም አይደለም ይህን እንትን የሚከታተሉ በዚህ ወንጀል ውስጥ ያሉ በዚህ መስመር ውስጥ ያሉ አሁንም ያላዝናቸው ሌሎችን በዚህ ዓላማ ውስጥ ያሉ ሰዎች ቀጣይ ስራን ሰርቶ በላቡ ከመጠቀም ባለፈ ወደዚህ አሰቃቂ ወንጀል ባይገቡ ብለን እንመክራለን ከዛ ውጭ ግን የጸጥታ መዋቅራችን አስፈላጊው ሁሉ አድርጎ በሚፈጸሙ የእገታ ወንጀሎች ላይ እርምጃዎችን ይወስዳል ለፍርድ ያቀርባል የሚል ሀሳብ ያለ ለጊዜ